ሰላም ወገኖች የተለመደው ሰላምታ ይድረሳችሁ። ዛሬ በአዲስ ፕሮጀክት መጥቻለሁ። በአሮጌ ቤት እቃና እንደዚሁ በአንድ ዳለር ቤት እቃ ጥሩ የሆነ ሲዝናል የሆኑ የሆም ዲኮር የሆነ ጌጣጌጦች እንሰራለን። ስለዚህ በጣም የሚያዝናና ነገር ነው የሚሆነው። እነዚህ አብራችሁን ቆዩ፣ አብረን ስራ ማለት ነው። ወደ ስራው እንገባለን። አሁን በመጀመሪያ የእቃዎቹን አይነት አሳያችኋለሁ። ይህ የፋሲካ የሻማ መያዣ ነገር ነው። ትንሽ እየጋርደን አለችኝ መስኮት አካባቢ፣ እነሱ ውስጥ ለሻማ ማስቀመጫ አድርጌ እጠቀምበታለሁ። ይህኛው ደግሞ በጣም ቪንቴጅ የሆነ ባልዲ የሚመስሉ ትናንሾች ናቸው። በጣም ቆንጆ እቃዎች ናቸው። ጠንካራና በጣም ኦሪጂናል የሆነ ፔንት ነው ያለው። ለዚህ ይሄ እቃ ተጠቅሜበት እንኳን መልሼ ብሸጠው ጥፋት ርፌ ሸጠዋለሁ። በብዛት በአሁኑ ሰዓት አሮጌ ቤት እቃዎች ገዝተን መልሰን መሸጥ የምንችላቸው በጣም ቪንቴጅ የሆኑ እቃዎች ይሸጣሉ። ይሄም ራሱ እንደዛው ነው። ከዛ ነው የገዛሁት። በአጋጣሚ ይሄ ነገር ስፈልጎ የነበረ ነገር ነው ያገኘሁት እና ከሀቢ ላቢ የበርድ እንትን ምንድን ነው ኬጅ ገዝቼ ከነ ማስቀመጫ ውድ ነበረ። ስለዚህ ማስቀመጫ አሮጌ ቤት አላጣም በሚል በእምነት ነበር የገዛሁት። ግን ይገርማችኋል፣ ይኸው አንድ አይነት የሆነ የራሱ ምንም አይነት ተጨማሪ ለማስመስል ወይም ቀብቼ ለማገናኘት የማያስፈልገው ነገር አገኘሁ ማለት ነው። ይሄ ደግሞ ባይክ ነው። በጣም ቆንጆ ጠንካራ ነገር፣ እንዲህ ብታንቀሳቅሱት አይንቀሳቀስም። በጣም ቀጭን ስታግ በጣም ጠንካራ ነው እና እንደዚሁ ይሄ 1 ብር ከ20 ሳንቲም ነው የገዛሁት እና ጉጉል ሳረገው ኢቤ ላይ 12 ብር ነው። ስለዚህ ይሄ ትርፍ እንጂ ኪሳራ የለውም። ይህ ግን ብዙም ባሉ ያለው አይመስለኝም፣ ግን ለቤት ይጠቅመኛል ብዬ ለሻወር ሻምፖች ማስቀመጫ ይሆናል ብዬ ገዛሁት። ይሄ ደግሞ በጣም አሪፍ የሆነ ነገር ነው። በጣም ደስ ብሎኛል ስላገኘሁት፣ በጣም ቆንጆ ነው። ስለዚህ ስታዩት የዛገና የእንትን ያለ ይመስላል፣ ግን ስራው ነው በጣም እንዳለ የምጠቀምበት ነገር ነው እና በጣም ወድጀዋለሁ። እነዚህ ከአንዳንድ ቢሮ ቤት የገዛኋቸው እቃዎች ናቸው። ለጊዜው አንዳንድ ክራፍት መስሪያ ለአንዳንድ ነገር፣ ይሄ ደግሞ ለፕላንት እና ስንፈልግ ምንጥለው ብንጥለው ኪሳራው የማይሰማን ነገር ነው ማለት ነው። ስለዚህ እሱን ለማሳየት ነው። ሌላው ምንድን ነው? ይሄም ፍሬም ነው። በአጋጣሚ ቆንጆ ሰፋ ያለ ፍሬም ብዙ ጊዜ አይገኝም፣ እንጨት ነው ከዳርዳሩ። እሱም እንደዚሁ ቀብቼው ስዕል አረግበታለሁ። ይሄ መዳጫ ነው። ለምግብ አልጠቀምበትም። ለምሳሌ ባይክ እንዴት እንደሚሰራ ለማሳይ ይህም በጣም አሪፍ ቪንቴጅ የሆነ እንትን ነው። ይህም ራሱ መልሼ መሸጥ እችላለሁ። በጣም አሪፍ ነገር ነው የገዛሁት። ይሄ ፔሎ ነው። ንጹህ የሆነ ምንም አይነት ስቴን የሌለው ፔሎ ነው ያገኘሁት እና ለጌጥ አረገዋለሁ። ይህም ፔሎ ነበረ። ከቨሩን አውጥቼ አጥቤው ነው። ያኛው ከነንቱ ነው አጠብኩ፣ ዚፕ ስለሌለው። እቺ ደግሞ በጣም ቆንጆዬ ነገር ሲልቨር ናትና ገዝቼ ስወጣ አንድ ሴት እኔ ጨምሬ ልስጥሽ ብላ ስትለኝ እምቢ አልኳትና ብር ነው አሮቲንግ ብር እንኳን አይመስለኝም፣ ግን እሷ እንዲህ ስትለኝ የበለጠ ወደድኩት ማለት ነው። ስለዚህ አሁን ያንን የገዛኋቸው እቃዎች አንዳንዶቹ እንደዚህ ሪፐርፖዝ አረጋቸዋለሁ። ስለዚህ አሁን ይሄ ሻማ እየቀባሁት ነው። ስቀባው እንትን በኋላ ቀለም ስቀባው ድስ እንትን ለማድረግ ይሄ አሮጌ ለማስመሰል ለመፋቅ እንዲመቸኝ ያ ሻማው የነካው ቦታ ቶሎ ይለቃል። በሚለቅበት ጊዜ ደግሞ እንዴት የለቀቀበት ቦታ ላይ ስክራች አይመስልም፣ ዝም ብሎ ልቅ ያለ ነው የሚመስለው እና በጣም ያምራል። ለዛ ነው እንጂ እንዲሁ መፋቅ ይቻላል። ግን የሚፋቀውና ሻማ ተቀብቶ የሚፋቀው እኩል አይደለም። ያኛው ዝም ብሎ ስለሚለቅ በጣም ያምራል፣ ፊኒሽንጉ በጣም ያምራል እና ለዛ ነው አሁን ጠርሙሱ ምኑም ትነመለው። ስለዚህ ጠርሙሱ ይሄ የኦሊቭ ኦይል የጨረስኩበት ጠርሙስ ነው። ለዚህ አንድ አይቼ ገበያ ላይ በጣም ውድ የሚሸጥ ዝም ብሎ ሲምፕል ነገር ልክ በዚሁ ጠርሙስ ሳይዝ በዛ ራሴ አልሰራም እንዴ ብዬ ይህን ዘይቱን ከጨረስ በኋላ እየቀባሁት ይጠቀሙበት ነው ማለት ነው ሰው። ስለዚህ እንደዚህ ቀባዋለሁ፣ ያንንም ጥቁሩንም ቀባዋለሁኝ። ከዛ በኋላ ጅስትረስ አረገዋለሁ ማለት ነው። ቅድም እንደነገርኳችሁ ሻማዎቹን ቀብቻቸዋለሁ ሁሉንም። ስለዚህ በቀላሉ በሶፍት እንዲነካስ አድርገው እንትን ይሆናል ይላላጥልኛል ማለት ነው። ያ እንደዛ እያደረግኩ
በጣም ቆንጆ ከለር ያመጣል። እንደገና ደግሞ አሮጌ እንዲመስልልኝ እንደገና የቡላ አልኩኝ የቡና አተላ ያደርቀውና በጣም ሳይደርቅ ትንሽ ርጥበት ያለው እንደገና አሸዋለሁ በሱ። አሁን የሚቀጥለው ያሸውት ነው። አሁን በሱ አሸውና ከዛ ምን ይመስላል እንደ በቃ እንትን ይላል። ይሄ አሮጌ የጨቀየ ነገር በጣምም እንደዛ የጨቀየ ሳይመስል ብቻ መልኩ ነጭነቱ ይጠፋና በቃ የሆነ እንደ ዛገ ነገር ይመስላል፣ ግን የዛገ ግን አይደለም ማለት ነው። ስለዚህ እንደዛ አይነት ሲሆን በጣም ነው የሚያምረው። በጣም ቺፕ እቃ አይመስልም። መጀመሪያ ደረጃ እቃው ቺፕ እቃ አይደለም፣ በጣም ቆንጆ ብረት ነው። ብረቱ በጣም በጣም እንትን ነው፣ ሄቪ ነው። እንዲህ ስታዩት ቀጭን ነገር ይመስላል፣ ግን በጣም ሄቪ ነው እና ክብደት አለው። ስለዚህ በተለይ ሰርክሉ ውስጡ ያለው ነገር ቆንጆ ነው። በተለይ ለአሁን ሲዝን በጣም አሪፍ ነው። ውስጡ የበርድ ነስት እንትን አስቀምጥበታለሁ። ስለዚህ በጣም ያምራል። መጨረሻውን ታዩታላችሁ። አሁን ይኸው በእንትኑን እየቀባሁት ነው፣ የቡና አተላው ፓውደሩ ትንሽ ደረቅ ያለው እሱን እየቀባሁት ነው ጠርሙሱ። ስለዚህ አይታችሁታል፣ የተላላጠው ቦታ ቪዲዮ እየቀረሱ መስሎ የነበረ ለካ ቪዲዮ ይዛል ቀርጾ ስራውን ልጭ ጨርሻለሁ እና ስለዚህ ወደ ኋላ መመለሱ እንትን አልፈለግኩም። ስለዚህ እንደዚሁ እንትን ኤክስፕሌን አረጋለሁ በሚል ነው ያለፍኩት። ስለዚህ ያ ይኸው ያለቀው እንትን ፓርት እዩት እንዴት እንደሚያምር። በጣም ቪንቴጅ ነው የሚመስለው እና በጣም ቆንጆ ነው። ስለዚህ እንዲህ በቀላል ነገር ማጌጥ እንችላለን ማለት ነው። ይሄ ደግሞ በርድ ሀውስ ነው። ከታርጌት ዳለር ስቶር የሚባል አለ፣ ከዛ ቦታ ላይ የገዛሁት ነው። ዳለር ስቶር ይሉታል እንጂ ታርጌት በዳለር የሚሸጡት ነገር ብዙም የለም። 3 ብር 5 ብር ይሄ 3 ብር መሰለኝ የገዛሁት ሰው ላስት ይር ነበረ። ይሄንን እንትኑን የለጠፍኩበት የበርድ ይሄ እንቁላል የያዘው ነስቱን የለጠፍኩበት። አሁን ዘንድሮ ደግሞ የተመሳሳይ እንዳላረግ ትንሽ ለየት ላርገው ብዬ ነው ይሄንን ምንድን ነው ስንጥር ነው የምንለው መንገድ ላይ ከዛፎች ተቀርፎ የወደቀውን ብራንች ያ ሜቢ አይ ቲንክ ብራንች ነው መሰለኝ ከእነሱ በየሰው ደጅ ዋክ ስናረግ እየለቀምኩ ይዤ እመጣለሁ በትልቅ ፌስታል። እና ብዙ ነገሮች አሉኝ በእንደዚያ አይነት ነገር የሰራኋቸው ጌጣጌጦች ለክርስ ስፔሻል ለክርስመስ ክርስመስ ታይም ብዙ ጠቀማሉ እነዚህ ነገሮች። እና ፓይንኮም ይሄ በጣም ብዙ ጠቀማለሁ። ኢቨን ለክርስመስ ትሪ ፊል ማረጊያ ውስጡ ላይ ክፍት ክፍት ከሆነ ይህንን እሞላዋለሁ ማለት ነው። አይታይም ግን ጥቅጥቅ ብሎ በጣም ነው የሚያምረው ክርስመስ ትሪ። መጀመሪያ እንጨቱን እቀባዋለሁ፣ ቀለም እቀባዋለሁ። ዋይት ከክርስመስ ትሪው ጋር ማሽ ያረጋል። ይሄንን እንጨት በጣም ነው ይሄ ስንጥር የሚመስለው ነገር በጣም ነው የምወደው። በየሄድኩበት ሰፈር ውስጥ ዋክስ አረግ ለቃቅሜ ነው ይዤ የምመጣው። አንዳንድ ሰው እብድ መስለዋለሁ፣ አንዳንድ ሰው ደግሞ ይገባዋል ለክራፍት ነው የምትጠቀሚ ይለኛል፣ ይጠይቁኛል መንገድ ላይ አውላቸዋለሁ። ስለዚህ በጣም አስፈላጊ ነው፣ በጣም ቆንጆ ነው ከተጠቀምንበት ማለት ነው። ባኪያርድ የለኝም፣ ከሰው ባኪያርድ ይሄድኩ እንትን እለቅማለሁ። ይኸው ያለቀው ቤቱን ጨርሸዋለሁ ማለት ነው፣ እንዲህ በፍጥነት የሚያልቅ ቤት። ስለዚህ አሁን ጣራውን ለመጨረስ እንጨቱ አነሰኝ፣ ግን በኋላ ከሌላ በፊት ከሰራዋቸው ነገሮች ላይ ላይ ቅም አምጥቼ ጨርሰዋለሁ። መጨረሻውን ታዩታላችሁ። እችም ትንሿ ክብ ነገር ሳገኝ እሱም እንትን እየሰራሁለት ነው፣ ለቤቱ ጌጥ እየሰራሁለት ነው ማለት ነው። እሱም ጌጥ ያስፈልገዋል ራሱ ማለት ነው። ስለዚህ በጣም ፈኒ ነገር ነው እና እንዴት በትንሽ ነገር ትንሽ ራስን እንዴት ማታለል እንደሚቻል ነው እየገረመኝ። እና ይሄን ሪዛልቱ ምን እንደሚሆን አላቅም ስጀምረው እና በኋላ ግን ይሄ እንደዚህ የሆኖ ሳየው በጣም ደስ ይለኛል። እና ፈን ነው ሰው አሁን አልቆ እንግዲህ ስራውን ውጤቱን ታዩታላችሁ። በጣም ደስ ይላል። ኢቨን ሲምፕል መስሎ ቢታየንም ያዝናናል ለጊዜው ከእንደዚህ አይነት ነገር ጋር ጊዜ ማሳለፍ።
እና እንደገና ደግሞ መጨረሻው ጥይቱ ሲታይ ቤት ውስጥ ቁጭ ብሎ የሆነበት ቦታ በዚች በትንሽ ነገር ያ ቦታ ኢሜጁን ቀይሮ ስናይ በጣም ደስ ይላል። እና በዚህ ላይ ደግሞ ራሳችን የሰራ ነው ነገር ነው በጣም ደስ ይላል፣ ቆንጆ ነገር ነው። ስለዚህ መጨረሻው ጥይቱን ያምራል እና ያዋለን አብረን እና በዚህ ቀጥላል ማለት ነው። የሃት ግሉ መቼም በጣም ሃት ነው፣ እጅ ይፈጃል። ስለዚህ ተጠንቅቆ መስራት ነው። በተለይ ልጆች ካሉ ከልጆች ጋራ በጣም ጥንቃቄ ያስፈልጋል። በጣም ነው የሚያቃጥለው። እና ይኸውና ያለቀው ስራ እንግዲህ ያ ጫካ ውስጥ የተሰራ ቤት ነው። ጫካ ውስጥ ያለ ቤት ይመስላል። ጣራው ሁሉ ያ አትክልት አድጎበት የደረቀ ነው የሚመስለው። እንችም ያገኘሁት ነገር ነው የጫንኩበት፣ ግን ያምራል። ይገርማቸዋል፣ በጣም ነው የሚያምረው። ሰው ያ ይሄ ያለቀው ነው እንግዲህ ውጤት ነው። እና ሌላ ደግሞ እንደገና ጌጥ ሌላ ደግሞ እየሰራሁ ነው። እንግዲህ ሁሉም ነገር አሁን የፋሲካ ጌጥ ስለሆነ አሁንም የበርድ እንትን የእንቁላል ነስቱን እየሰራ ሁኑ። ትንሽዬ ለክርስመስ የገዛሁት እንትን አለች፣ ትንሽዬ ሳህን። እሱ አሁን ደግሞ አዘር ሳይዱ ልጠቀምበት፣ እሱ ውስጡ በሱ ላስቀምጥ እየሰራ ነው። ይሄውና ትሪ እንትኑ የክርስመስ ጽሁፍ ያለበት ነው በጀርባው። ጀርባው ፊት ፌስ አድርጌ ነበረ ለክርስመስ የምጠቀመው። አሁን ደግሞ ኢንሳይድ አውት አረግና ይሄኛውን አሁን ደግሞ ለያኛውን ሀይድ ይሆናል ማለት ነው። ስለዚህ ይሄ እንግዲህ ምን እንደማደርገው አላቅም፣ ምን ላይ እንደማስቀምጠው ገና አላቅም። ያው ቀስ እያለ ከስራው ጋራ እንትኑ ይመጣል፣ ሂደቱ ይመጣል ማለት ነው። ግን አሁን ጀስት እንትኑ ስለ አማረኝ ብቻ እየሰራሁት ነው። እና አሁን እነዚህ ስንጥሮቹን እየሰበሰብኩኝ ይኸው ይሄ እንደዚህ አድርገዋለሁ። አሁን መሀሉ ላይ እንግዲህ ምንድን ነው እንቁላሉን እዛ ውስጥ ልጨምረው ነው ማለት ነው። እንቁላል አረጋለሁ። ሳር ከውስጡ አጎዘጉዝና እንቁላሎቹን አስገባና ከዛ በአጋጣሚ ደግሞ የስፋቱ ለሶስቱ እንቁላል በቂ በቃ ፐርፌክት ሳይዝ ሆነ። ስለዚህ በግሉ አይስ ይዘዋለሁ እና በጣም ቆንጆ የሚያምር ከሰራኋቸው በሙሉ ደግሞ እሱን የበለጠ ነው የወደድኩት። ያልጠበቅኩት ነገር ነው የሆነው። ምንም አልጠበቅኩም እንደዛ ይሆናል ብዬ። ስለዚህ በጣም ቆንጆ ነው የሆነው እና አሁን በግሉ እያያያዝኩት ነው እንዳይወድቅ። ሳህኑ ደግሞ ትንሽ ያስቸገረኝ ግሉ አይዝም ለምን እንደሆነ እኔ እንጃ። ስለዚህ ቀስ እያልኩ ነው እንዳይወድቅብኝ እንትን እያደረግኩት ነው። በኋላ ግን በደንብ ይኸውና ያለቀው እንግዲህ ስራ ይዩት። እንዴት ምን አረጋለሁ ያልኩት በሙሉ እቃውን ያንን ሳህኑን ሁለቱንም እዛ እንትኑ ላይ ይዞልኛል ማለት ነው። ይህንን ደግሞ አሁን ፌክ ካሮት ልሰራ ነው በዚህ በስክራፕ ቡኪንግ ፔፐር። ይህን ወረቀት ከሀቢላቢ አራቱን በአንድ ብር ሴል ሲሆን አራቱን በአንድ ብር ይሸጡታል። ስለዚህ እሱን ገዝቼ ፌክ ካሮት እየሰራሁ ነው። እንግዲህ የሀገሩ ጸባይ ነው። እኔ ከወረቀት የሚሰራ ካሮት መጀመሪያ ጊዜ ነው ያየሁት። እንደዚህ አይነት ካሮት የሚመስል ካሮት አይቻለ አቅም እንግዲህ ካሮት የምናውቀው እኛ ሌላ ነገር ነው። ስለዚህ አሁን ያው ሰው የሰራው ነገር ነው ብዬ ራሴን ቻሌንጅ ለማድረግ እየሰራሁት ነው። ለነገሩ ጌጡ ያምራል ከለሩ። ከዛ ከቢጫው ካሮት ጋር ተቀላቅሎ ሲቀመጥ ያምራል። ቢጫውን ኦልሬዲ ስለገዛሁኝ ሁለቱም ለመግዛት በጣም ተወደደ እና ለምንድን ነው ይሄ ራሴ የማልሰራው ብዬ። ስለዚህ በአንድ ብር ወረቀት ያውም ግማሹን ነው የተጠቀምኩት ማለት ነው። እዚህ ቤት ባለኝ እቃ ለምሳሌ ውስጡ ጥጡ ሽንት ቤት ለንጽህና የምንጠቀምበት ጥጥ ምንጊዜም ስለሚኖር እሱን እየሞላሁኝ በዚህ በሀጥ ግሎ አያይዞ አለሁ። ከዛ ጫፉን ቋጥረዋለሁኝ። ከዛ ደግሞ አረንጓዴ ነገር አስገባለታለሁ ማለት ነው መጨረሻ ላይ ልክ የበቀለ ካሮት ስለማስመሰል ማለት ነው። እና ያ ሰው መጨረሻው ግን ስራው ሲያልቅ አይ ቲንክ የሚያምር ይመስለኛል። እንግዲህ ያ
ከካታትሎ ማየት ነው መሞከር ነው በትንሽ ነገር ቢሆን ይሆናል ባይሆን የሚጎዳን ነገር አይኖርም ብዙ ወጪ ካላወጣንበት እንማርበታለን እኔ በበኩሌ ማርበታለሁ አንድ ነገር ስሰራ የመጨረሻው እንትን ነው ብዬ አይደለም እንትን ምለው የመጀመሪያ እንጂ የመጨረሻው እንዳልሆነ ነው አድርጌ ነው ስራውን የምሰራው ቢካዝ የምንም ነገር መጀመሪያ መማሪያ ነው ያ ስለዚህ እኔ ድማርበት ነው በዚህ አጋጣሚ ጊዜን አሳልፋለሁ ማርበታለሁ እግዚአብሔር ካለ ደግሞ ወደፊት እንግዲህ ክሪየም ሊሆን ይችላል ማለት ነው እና እንግዲህ እንደምታውቁት በአሁኑ ሰዓት ስራም የለም ቤት ቁጭ ብለናል ስለዚህ እንግዲህ አንድ ነገር ሞክር ብዬ ነው ይሄንን እንትን ለማለት ወደ ቴሌቪዥን ወደዚህ ወደ ሚዲያውም ዩቲዩብ መምጣት እንትን ያልኩት የወሰንኩት እንጂ እንደዚህ አይነት ነገሮች የመጀመሪያ አይደለም በጣም ረጅም ጊዜ ነው ይሄንን ስሰራ ቤቴ ያለቀ በሙሉ በሙሉ ክራፍት የሆነ ቃ ነው ስለዚህ ቀባለውኝ ሁሉም ነገር አምጥቼ ቀብጬ ቀይሬ እነው መጠቀምባቸው ቤት ውስጥና እንደዚህ አይነት እንትኑ አለኝ ረጅም ጊዜ ነው ስለዚህ ይሄ ወደፊት ብዙ ምንማራቸው ነገሮች ሊኖሩ ይችላሉ እኔ ያ እንትኔ በብዛት ትምህርት ቤት ስለምግብ አሰራር ነው ትምህርት ቤት ሄጃለሁ እዚህ ሀገር እና በብዛት በፉድ አርት ነው ወደው ግን ያው ይሄም ተመሳሳይነት አለው ስለዚህ ወደፊት የምግቡንም አብረን እናየዋለን ማለት ነው ግን አሁን ግን በየጊዜው እንደዚህ ሲዝናል የሆነ በዓል በሚመጣ ጊዜ ዲኮር ሰራለሁ ይኸውና አሁን ያለቀውን እንግዲህ ራቢቷን ባይኩል ስትነዳ እናያለን እንደገና ደግሞ ተለያየ ቦታ አድርጌዋለሁኝ ጠረጴዛውም ላይ አይታችሁታል ሌሎችም ደግሞ የሰራኋቸው ሳልቀይራቸውም የነበሩት ይኸው በየቦታው ያምራሉ በጣም ነው የሚያምረው ይሁን ራቢቱ እንደገና ይዩት በርድ ሀውሱን ይዩት ያምራሉ በጣም በጣም ነው የሚያምረው ከጠበቅኩት ውጤት በላይ ሆኖ ነው እኔ ያገኘሁት እና በጣም ያምራል ለምን ሌላ ገንዘብ ማውጣት ያስፈልጋል በእጃችን ሰርተን ማጌጥ ስንችል እና ተከታተሉት እንግዲህ የመጨረሻ ውጤቱ ይሄ ነው ስለ አያችሁት ስለ ከኔ ጋር ጊዜያችሁ ሰጥታችሁ ስለ ተመለከታችሁት በጣም ነው ማመሰግነው የሚቀጥለው ቪዲዮ እስከማገኛችሁ ደህና ቆዩ ሰላም ሁኑ ሰላም ከእናንተ ጋር ይሁን እና ደህና ቆዩኝ በሚቀጥለው ቪዲዮ እንገናኛለን ቴንክ ዩ ባይ